ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን አደራችኋል? ይህ የአማራ ሚዲያ ኮርፖሬሽን ነው። የለተረቡ ማለዳ ሰዓት ዜናችን ተጀምሯል። ሀብታሙ ማህባው ሰዓት ዜናውን እየመራው አብራችሁ ቆይታ አድርጋለሁ። ጥሩ ጊዜ ተመኘሁኝ። አብራችሁን ቆዩ። ወቅቱ ጠላቶቻችን በማህበራዊ ሚዲያዎች በሚሰጡን አጀንዳ የምንቆዝምበት ሳይሆን ቆም ብለን በመደማመጥና በመነጋገር በአንድነት የምንቆምበት ነው ሲሉ የባህር ዳር ከተማ ወጣቶች ተናገሩ። ወጣቶቹ የአባቶችን አንድነትና መተሳሰብ በመድገም ሀገር የማሻገር ኃላፊነቱን ሊወጣ እንደሚገባም አሳስበዋል። ጌታቸው ገደፋ። የዚህ ዘመን ወጣት በትውልድ ቅብብሎሽ እጁ ላይ የደረሰችውን አገር ለቀጣዩ ትውልድ የማሻገር ታላቅ ኃላፊነት ተጥሎበታል። አባቶቹ፣ አያቶቹና ቅድመ አያቶቹ አንድ ሆነው በመቆም በመተሳሰብና በመተጋገዝ እጁ ላይ የደረሰችን ታላቅ አገር የቀደሙ ትውልዶችን ልምድ፣ ጥበብና እሴት ተጠቅሞ አገር ማሻገር የትውልድ ዋነኛ ተግባር ነው። አሁን ላይ ያለው ወጣት በበርካታ ችግሮች ውስጥ ሆኖም ቢሆን አንድነቱ፣ መተሳሰቡና መደማመጡ የተሻለ ነው ይላሉ የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ወጣቶች። እንደበፊቱ አሁን ያገኘው የሚነዳ ወይም ደግሞ አንተ በሰጠው አጀንዳ የሚነዳ ሳይሆን ቆም ብሎ የሚያስብ ወጣት ስለሆነ ህብረቱ ከበፊቱ አሁን አንድ ነው ብዬ ነው የማስበው። ሀገር የሚገነባው በቅብብሎች ነው። በቅብብሎች እንደመሆኑ መጠን አያት ቅድመ አያቶቻችን ይህ ነው የማይባል ትልልቅ ታሪኮችን ጽፎ አልፈዋል። ሆኖም ግን በመሀል የተቋረጠ ያለ ነገር ይመስለኛል፣ እንደ ግል እንደ አንድ ወጣት ሳስበው ማለት ነው። ይህም የተቋረጠ ነገር ምንድን ነው ብለን ፈትሸን ራሳችንን ገምግመን መነሳት አለብን ብዬ አምናለሁ። እንደ ወጣት ማለት ያው ወጣት ሲደራጅ ትኩስ ኃይል እንደመሆኑ መጠን ካደራጀውና እንትን ካልከው ከጠበቅከው ለጥሩ ነገር መዋል ይችላል። እንዲሁም ደግሞ በዘፈቀደ የምትመራውና ዝም ብለህ የምትተወው ከሆነ ደግሞ ለመጥፎ ኃይል መሆኑ ወይም ደግሞ ለጥፋት መሆኑ የማይቀር ነው። ወቅቱ በማህበራዊ ድረገጾች የተሰጠንን አጀንዳ ይዘን የምንሮጥበት ሳይሆን ቆም ብለን መነጋገር፣ መደማመጥ፣ መተሳሰብና አንድ መሆን ግድ የሚልበት ጊዜ መሆኑንም ወጣቶቹ አስገንዝበዋል። በሚከፋፍሉን ሳይሆን አንድ በሚያደርጉን ጉዳዮች ላይ በማተኮርና የህዝብ ለህዝብ ግንኙነቶችን በማጠናከር አንድነታችንና መተሳሰባችን የበለጠ እንዲያድግ ማድረግ እንደሚገባም ወጣቶቹ ይመክራሉ። የሰጡንን አጀንዳ ይዘን የምንሮጥበት ሰዓት አይደለም። መነጋገር፣ መደማመጥ፣ መወያየት የሚያስፈልገን ሰዓት ነው። ወጣቱ በዚህ ሰዓት የሚመከር ሳይሆን ብዙ አብዛኛው ወጣት መካሪ የሚሆንበት ሰዓት ነው እና ለወጣቱ የማስተላልፈው መልእክት ይችን ሀገር ከማስተላለፍ አንጻር ወይም ደግሞ ይችን ሀገር ከመጠበቅ አንጻር አንድ መሆንና መደራጀት ያስፈልጋል። ከበፊቱ ከነበረው እርስ በርስ ከመጠላላት ከመጠላለፍ ይልቅ አንድ ወደሚያደርገን ነገር መምጣት ያስፈልጋል። የሚከፋፍሉን ነገሮችን ለይቶ በማወቅ ከመንግስት ጎን በመሆን መንግስትን በመደገፍ የማያሰሩ ነገሮች ካሉ ደግሞ እነዛ ነገሮች እንዲያሰሩ እነሱ ጋር በመወያየት የማያግባቡን ነገሮችን ደግሞ እነሱን ለይቶ ማወቅ ያለበት ይመስለኛል። ሀገርም የደህንነት ስጋት አጋጥሟት ጥሪ በሚደረግበት ሰዓት የሚገኘው ወጣቱ እንደመሆኑ መጠን ለእንደዚህ አይነት ጉዳዮች ፈጥኖ እንደሚደርስ ሁሉ በጋራ ቁጭ ብሎ ተወያይቶ የነገ ተስፋውን የነገ ራዩን ስንቁን ለመያዝ የጋራ የሆነ መተሳሰብና ውይይት ማድረግ ይጠበቅበታል ብያለሁ። በቀጣይ ወጣቱ አሁን የጀመረውን የአንድነትና የመተሳሰብ መንፈስ የበለጠ በማሳደግ አንድነቱን ከሚንዱ ይልቅ አንድነቱን የሚያጠናክሩ ነገሮች ላይ ትኩረት ሊያደርግ ይገባል ይላሉ ወጣቶቹ። ከሴራ ፖለቲካ፣ ከጎጥ አስተሳሰብ፣ ከወንዜነት፣ ከነዚህ መርዛማ ውህዶች ራሱን ጠብቆ ሀገራዊ እሳቤ ይዞ በየትኛውም ዓለም አቀፍ ቦታዎች ላይ ተንቀሳቅሶ መኖር የሚያስችል ግራውንድ እያለ በጎጥና በአካባቢ ታጥሮ እንዳይኖር ራሱን ከፍ አድርጎ አስቦ ሌሎችንም ደግሞ በዚሁ ተከልለን እንድንኖር ፖለቲካሊም የሚሰሩ ሰዎችን እነሱን ኃይል ሊገባል ወይም ደግሞ ሊቃወም ይገባል። ለወጣቱ መክረው ከነዚህ ጠርዝ ከወጡ ጫፍ ከያዙ መርዛማ ሀሳቢዎች ራሱን እንዲጠብቅ እንዲያርቅ ነው መከር። በዚህ ሰዓት ወጣቱ ማድረግ ያለበት አንዱ መሆን መቻል አለበት። በቃ ከመንግስት ጎን መሆን መቻል አለበት። ማንኛውም ሰው እኮ ትክክል ላይሆን ይችላል፣ ግን ደግሞ ያን ነገር ትክክል እንዲሆን ደግሞ በመቀራረብ መስራት መቻል አለበት። ወጣቱ እንደ ሀገር ማሰብ መቻል አለበት። በምክንያት ማመን መቻል አለበት። አባቶቻችንም ጫና አልደርስባቸው ብለው አይደለም፣ አልገደል ብለው አይደለም፣ አልገፋ ብለው አይደለም፣ ግን እየቻሉ በብልሃት ያለፉት ነው እና የመጡት ሰከን ሆኖ ማሰብ ያስፈልጋል። ጠላትንም ለመመከት ለማሸነፍም አንድ መሆን ስለሚያስፈልግ ወደ አንድነት እንድንመጣ የሚል መልእክት ነው ያለኝ። በዚህ ሰዓት አንድ መሆን መቻል አለብን። ምክንያቱም ያለብን ከውጭም ከውስጥም ያለብን ጫና ይታወቃልና አንድ ካልሆን
ነገ እንደዚህ አንተና እኔ ቆመን በመናወራበት ሰዓት ቆመን ማውራት አንችልም። አሁን አንጻራዊ ሰላም ስለላለ ነው አንተና እኔ ያወራን ያለ። ስለዚህ ወጣቱ ይመገዘም ይችላልለበት። ቀደምት አባቶቻችን ለችግሮች በመነጋገርና በመተባበር መፍትሄ መስጠት እንደቻሉ ሁሉ አሁን ላይ ሀገራችን ከገባችበት ችግር እንድትወጣ ወጣቱ በመደማመጥ የራሱን አስተዋጽኦ ማበርከት እንዳለበት በባህር ዳር ከተማ አስተያየታቸውን የሰጡ የህብረተሰብ ክፍሎች አሳሰቡ። ወጣቱ ትውልድ ውቀቱን ለግጭት ከመያውል ለለውጥ ሊጠቀምበት ይገባል ያሉት ደግሞ በባህር ዳር ዩኒቨርሲቲ የባህልና ጥናት መምህር ናቸው። የዝባለም ጌታነ የዚህን ዝርዝር ትነግረናለች። ችግሮችን በአንድነት መፍታት በሁሉም ቦታ አንድ ላይ መገኘትና እኔ ሳይሆን እኛ ብሎ መቆም ቀድሞ የነበሩ ኢትዮጵያውያን አያት ቅድመ አያቶቻችን መለያ መታወቂያቸውም ነበር። በተናጠል ብዙ ርቀት መሄድ እንደማይቻል ቀድሞ የተገነዘቡት እነዚያ ባለ ታሪኮች ለሁሉም ነገር መፍትሄ የሚያበጁት በጋራ አቅጣጫም የሚያስቀምጡት በአንድነት ነበር። ቀድሞ በጋራ የመቆም ባህላችን በጣም አስደማሚ ነው። ምክንያቱም አባቶቻችን በግር እንዳሁኑ ቴክኖሎጂ ሳይኖር አደዋ ድረስ ሄደው አንድ ላይ ተወድቀዋል። ለሀገራቸው ለሀገር ክብር ራሳቸው መስዋዕት አድርገዋል። የሚገርመው ለጎረቤቱ አብሮት ለኖረ ሰው ልጁን አደራ ሰጥቶ ነው ማያድን በሽታ እንኳን ሲይዘው ልጆቹን ማን ሊያሳድግ ነው ብሎ አይፈራም። ልጆቹን የሚያሳድግ በጣም የታመነ ጎረቤት አለው። በጣም የተዋጣለት እሴት ነው ያለው እና በእኛ እድሜ እንኳን ገበያ እናቶቻችን ሲሄዱ ለጎረቤት ሰጥተው ነው የሚሄዱት። ከልጆቻቸው ላይ ተንከባክበው አጥበው አብልተው ነው የሚጠብቁት። ይሄ እሴት በጣም የትም ዓለም ላይ የሌለ እሴት ነው። ጠላትም ከመጣ በአንድነት ነው። እንደዚህ መለያየትም የለ፣ የሃይማኖትም ግጭት የለም፣ የፖለቲካም ግጭት የለም። የድሮ ባህል ትውፊት እንደዚህ አልነበረም። ዝም ብሎ ተሳስቦ ጠላትም ሲመጣ በጋራ ደስታም ሲሆን በጋራ መከራም ቢሆን በጋራ ነው። ወላጆቻችን ችግራቸውን የጋራ ይፈቱ ነበር። አዎ፣ ግን እንዴት ነው ይፈቱ የነበር? ኑሯቸው አንድ ላይ ስለነበረ ነው። እኛ ለምሳሌ በጎረቤት ነው ያደግነው። የኛ እንጂ የኔ የምንለው አልነበረንም። እንግዲህ በያድዋ ጦርነት ትልቅ ጦርነት ነው፣ ታላቅ ጀግንነት ነው፣ ታላቅም ድል ነው። እንዴት ያ ድል መጣ ቢባል ብሔር፣ ሃይማኖት፣ ምንም ነገር ሳይለያይ አንድ ኢትዮጵያን በማሰብ ብቻ ነጻነታችንን አባቶቻችን አያቶቻችን አስከብረውልናል። ያም ቅድም እንዳልኩሽ በአንድ ኢትዮጵያ በማመን ነው። አሁን ያለው ትውልድ የቀድሞ አያት ቅድመ አያቶቹን ባህል፣ ታሪክ፣ ትውፊትና የአንድነት መንፈስ ሊያመጣ ይገባል። የአንድነትን ጥቅም መረዳት ይገባዋል። ከህብረትና ከአንድነት የሚገኘውን ጥቅም ከአባቶቹም ሊማር ይገባዋል። አሁንማ ፖለቲካውን እየተከተለ ነው እኮ ፌስቡክ እየተከተለ ነው። የውሸቱንም የእውነቱንም እየተከተለ ስለሆነ የድሮ ባህላችንን የአባትናቱንም እኮ አያዳምጥም። ያሁኑ ልጅ አባትናቱንም ያዳምጥ ይሆን? ለዚህ ችግርም ሰለባም ለፖለቲካ አይሆንም። ግን ያንተቶ የድሮ የአባቶቻችንና ወጣቱ የአባትናቱን ምክር ቢሰማ እና ቢከተል ጥሩ ነው ብዬ አስባለሁ። ፋፍለ ግዛው እንደማይረባ አውቆ የድሮውን የነበረውን አንድነት የአባቶቻችን እንዲከተል የሚያስተምረው ውይይት ያስፈልገዋል ባይ ነኝ። ዛሬ መሰራት ያለበት ትምህርት ላይ ነው። ትምህርት ላይ ስንሰራ ዘረኝነትን ካስተማርን ከሰበክን፣ የኔ ብሔር ይበልጣል ብዬ ከተሰበከ ሁሉም የራሱን ብሔር ለማግነን ነው የሚፈልገው። መሰራት ያለበት ዋናው ትምህርት ቤት ላይ ነው። የቀድሞ ኢትዮጵያውያን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮቻቸውን ወይም ጥቅማቸውን የሚያስጠብቁት በአንድነት ነበር። ሁልጊዜ አብሮ መሆን ብቻን ከመቆም የተሻለ ለውጥ እንደሚያመጣ ያውቁ ስለነበር በአንድነታቸው ጸንተው የቆሙ እንደነበሩም የባህል ጥናት መምህሩ ዶክተር ዋልተ ንጉስ መኮንን ያብራራሉ። የቀደሙ አባቶች ፍላጎቶቻቸውን አውቀዋል፣ ጥቅሞቻቸውን ለይተዋል። እነዚያ ጥቅሞችና ፍላጎቶቻቸውን የሚከበሩባቸውን መንገዶች ዲዛይን አድርገዋል። እነዚህ የኢኮኖሚ ጥቅሞችም የፖለቲካ ስርዓቶችም ደግሞ የማህበረሰቡ እርስ በርስ በመተሳሰር ነው የሚያስጠብቃቸው የሚያቆያቸው። ስለዚህ የመተሳሰሪያ ባህላዊ፣ ሃይማኖታዊ የምንላቸው የማስተሳሰሪያ መንገዶች አሉ። ስለዚህ እነዚህን እንግዲህ ጥቅሞች በተለያየ መንገድ ለማፍረስ፣ ለመሻማት፣ ለመጣስ የሚሞክር ኃይል ሲመጣ ያንን የሚያሸንፉበትና
ፍላጎቶቻቸውና ጥቅሞቻቸውን የሚያስከብሩባቸው መንገዶች እርስ በርስ በመተጋገዝና አብሮነት በመቆም ነው። ስለዚህና ለአብሮነት ስለዚህ ለጋራ ጥቅም ምን ነው ለመቻቻል እርስ በርስ ለመገናኘት ለመዛመድ ትልቅ ቦታ ይሰጥ ነበር። ዓለም አሁን ያለበት ቦታ ላይ ተገኘው በህብረት መሆኑ ሊታወስ ይገባዋል ያሉት ዶክተር ዋልተንጉስ አሁን ያለው ትውልድ እውቀቱን ለመለያየትና ለግጭት ከመጠቀም ይልቅ ለውጥ ለማምጣት ሊጠቀምበት ይገባልም ነው ያሉት። ሁልጊዜ ዓለም የሰለጠነው በህብረት ነው። ልክ በእርስ በርስ በመዋሃድ በመደራጀት በኢንቴግሬሽን ነው ስልጣኔ የሚመጣው። እና ትውልዱ እውቀቱን ትምህርቱን አስተሳሰቡ ለማህበራዊ ለውጥ መጠቀም አለበት። እሱ ላይ ነው መስራት ያለበት እንጂ ይሄ ዘመን እናልፈዋለን እንሻገራለን። እምናልፈው ግን በጥበብና በእውቀት ነው፣ በጉልበት ሊሆን አይችልም። እና አንዱ የበላይ ሆኖ እየነገሰ ሌላው የበታች ሆኖ የሚቀጥልበት ዘመን አይኖርም። የሰው ልጅ ሁሌም ቢሆን እየዘመነ ሲሄድ በአመለካከት እየተለያየ መሄዱ ምን ነው። አሁን ላይ ያለው ትውልድም እነዚህን ነገሮች በአትኩሮት በማየት ሁሉንም ተጠቃሚ ሊያደርግ በሚችል መልኩ አንድነትን መፍጠር ሀገርን ለማቆየት አንዱና ዋነኛው መንገድ ነውም ተብሏል። ጥንት አባቶቻችን የሚያጋጥሙ ችግሮችን ባካበቱት ሴት በመፍታት ሀገርን ለቀጣዩ ትውልድ ማስረከባቸውን በቱሪዝም ቢሮ የባህል እሴቶች ባለሙያ አቶ ደርበው ጥላሁን ተናግረዋል። ጥንት አባቶቻችን በዚያን ወቅት የነበረው የነጠረና የቆየ ሴት አክብረው በመቀጠላቸው ነበር። በዚያን ወቅት መደማመጥ አለ፣ መቻቻል አለ፣ የእንግዳ ተቀባይነቱ ከፍተኛ ነበር። የተጠያቂነት በተለይም ተጠያቂነት ሰው ሳይጠየቃቸው የተጠያቂነት መንፈስ የይቅር ባይነት መንፈስ አብሯቸው ያደገ የሰረጸ ነበር። ስለዚህ የጥንት አባቶቻችን ደራሽ እንኳን ግጭት ቢፈጠር ቅሬታ እንኳን ቢፈጠር ከአንድ ቀን በላይ ውሎ አያድርም። ባላቸው ሴት ይፈቱታል። ብዙ ጊዜ የሚያስቡት ስለራሳቸው ስለ ሰው ነው የሚያስቡት፣ ከራሳቸው ውጭ ነው የሚያስቡት። ወጣቱ እንዴት ማድረግ እንዳለበት፣ ህፃናት እንዴት ማድረግ እንዳለባቸው፣ የአባቶቻቸውን ታሪክ የአባቶቻቸውን ባህል እንዴት ይዘው መሄድ እንዳለባቸው በየደረጃው በየአጋጣሚው ነበረ የሚመክሯቸው። ስለዚህ ጥንት አባቶቻችን በርካታ ሴቶች ነበራቸው ማለት ይቻላል። የአሁን ወጣት ከጥንት አባቶቻችን መቻቻልና ይቅርባይነትን መማር እንደሚገባው ተናግረዋል። መቻቻልን መማር መቻል አለባቸው። መቻቻል ሲባል እንግዲህ ትልቁና ዋናው ከይቅርባይነት ጋር ተያይዞ አንድ ሰው በተናገረ ቁጥር ምላሽ ከመስጠት ቆም ብሎ ማዳመጥ፣ የሌላውን ሰው ፍላጎት ማስቀደም፣ አንተ ትብሳለህ ብሎ መነጋገር፣ ይሄ ነው ትልቁ ነገር ከወጣቱ መማር ያለበት ይሄ ነው። ሁለተኛው ለም ይቅር ባይነት የሚለውን ነገር ደግሞ ወጣቱ ከአባቶቹ መማር አለበት። ግንፍልተኝነትን ማሳየትም የለበትም። ለሉዓላዊነትን ያህል ስለ ሀገር ተቆርቋሪነትን መማር መቻል አለበት። አሁን ሀገራችን የገጠማት ያሉ ችግሮችን ለማለፍ ወጣቱ የማህበራዊ ሚዲያ አጠቃቀሙ ላይ ጥንቃቄ በማድረግ መነጋገርና መደማመጥ እንዳለበትም አሳስበዋል። ገንቢ የሆነው ነገር ለህብረተሰብ ኮንስትራክሽን ለሀገር የሚጠቅም ለወገኑ የሚጠቅም ነገር እያነበ ያንን ግብዓት ተጠቅሞ ደግሞ ለህብረተሰብ ማስተማር መቻል አለበት። ከክፉ ስራ ህብረተሰቡን ወደ ግጭት ከሚፈጥር ወደ ሁከት የሚፈጥር ነገር እሱን ነው ሪቨርስ ማድረግ ማለት መለወጥ መቻል አለበት ማለት ነው። በአዊ ብሔረሰብ አስተዳደር ባለፉት አመታት የተሰራው የአረንጓዴ አሻራ መርሃ ግብር እየተመናመነ የመጣውን የደን ሽፋን ለማሳደግ እየተደረገ ያለውን ጥረት እንደሚያግዝ የአካባቢ ነዋሪዎች ገለጹ። በብሔረሰብ አስተዳደሩ አራተኛው የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በጓንጓ ወረዳ ቢዝራካኒ ቀበሌ ተካሂዷል። ሳሙኤል አማረ ይነግረናል። በአዊ ብሔረሰብ አስተዳደር አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ ማስጀመሪያ መርሃ ግብር በጓንጓ ወረዳ ቢዝራካኒ ቀበሌ ካርበር ላይ ተካሂዷል።
በችግኝ ተከላ ማስጀመሪያ መርሃ ግብሩ የብሔረሰብ አስተዳደሩና የጓንጓ ወረዳ የሥራ ኃላፊዎችና የመንግስት ሰራተኞች አሻራቸውን አኖረዋል። የአካባቢው አርሶ አደሮችም ባለፉት አመታት የተተከሉ ችግኞች የተፈጥሮ ሚዛንን በማስተካከል ወቅቱን የጠበቀ ዝናብ እንዲያገኙ እገዛ ያደረገ መሆኑን ተናግረዋል። ፊት የተተከለ ችግኝ አሁን ለውጥ ሰጥቶ አረንጓዴ ለብሶ ለሀገራችን ላይ አረንጓዴ ለብሶ ዝናብ የለነበረው ዝናብ እየመጣ ነው። በወቅቱ ፊት በወቅቱ አይመጣልንም ነበር፣ እስከ ሳኔ ደረቅ ነበር። ዛሬ በማዜ በመጋቢት እየመጣ ነው ዝናቡ እና እንደዚህ እያደረግን እየተጠቀምናን ያለ አሁን እንግዲህ ያለውን የመጣውን ችግኝ ሁሉን ተክላል ጨርሰናል። አሁን እንግዲህ ዙር ላይ ደግሞ እንዲጸድቅ እንቆጣቁጠዋለን። የጓንጓ ወረዳ ዋና አስተዳዳሪ አቶ ቴዎድሮስ እንዳለው በተዛባ የተፈጥሮ ሀብት አጠቃቀም የተጎዳውን የተፈጥሮ ሚዛን ለማስተካከል ችግኝ መትከልና መንከባከብ አማራጭ የሌለው ጉዳይ ነው ብለዋል። ዘላቂ ልማትን የሚያመጣ ስራ መስራት መቻል አለብን። አሁን ችግኝን መትከልና ከችግኝን ስንተክል ደግሞ አረም መነቀል መቻል አለበት። የወንድማማችነት የአብሮነት እና የማህበራዊ መስተጋብር እሴታችንን የሚሸረሽሩ አስተሳሰቦችንም እንደዚሁ ነቅሎ መጣል ሁለቱም ጎን ለጎን የሚሰሩ ነው የሚሆነው ማለት ነው። በችግኝ ተከላ መርሃ ግብሩ በቦታው ተገኝተው አሻራቸውን ያኖሩት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው ባለፉት አመታት በስፋት የተተገበረው የአረንጓዴ አሻራ መርሃ ግብር የብሔረሰብ አስተዳደሩን የደን ሽፋን ወደ 39% ማሳደጉን ተናግረዋል። የዘንድሮው የአረንጓዴ አሻራ ማስጀመሪያ መርሃ ግብር በመተከልና በአዊ ብሔረሰብ አስተዳደር አዋሳኝ ቦታ ላይ መካሄዱ ብሔረሰብ አስተዳደሩ ለሰላም ያለውን ቁርጠኝነት ለማሳየትና የህዝብ ለህዝብ ግንኙነቱን ይበልጥ ለማጠናከር የሚያስችል እንደሆነም ዋና አስተዳዳሪው ገልጸዋል። እንደሚታወቀው የአዊ ብሔረሰብ ህዝብ ችግኝን በመንከባከብ በመትከል በኩልና በማሳደግ በኩል ባህል አድርጎ የረጅም ጊዜ ልምድ ያለው ማህበረሰብ ነው። እንደ ሀገርም የተጀመረውን ፕሮግራም የበለጠ ለማጠናከር ደግሞ እንደ ብሔረሰብ አስተዳደርም ቅድም ባልኩት አግባብ ከ93 ሚሊዮን ችግኝ በላይ ለመትከል እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው። በዚህ አግባብ ደግሞ የሽፋናችንን በ1% ለማሳደግና ወደ 40% ለማድረስ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። አለመረጋጋት ወጥተን ወደ ልማት እንመለስ ወይ ደግሞ ጥላቻን ነቅለን ፍቅርን መትከል መቻል አለብን በሚል መፈክር ነው ችግኝ ለመትከል እዚያ አካባቢ ላይ ፕሮግራም የተያዘው። ይህንን ችግኝ በጋራ ተንከባክበን የአንድነት ፓርክ ወደ አንድነት ፓርክም ጭምር ሊሸጋገር የሚችልበትን ሁኔታም ጭምር እና የፍቅር ተምሳሌት የአንድነት ተምሳሌት ሊሆን በሚችል መንገድ ለሌሎችም አርአያ እንዲሆን ለማድረግ ታስቦ የተሰራ ነው። ይህን አጠናክረን እንቀጥላለን ማለት ነው። የብሔረሰብ አስተዳደሩ ግብርና መምሪያ ኃላፊ ዶክተር ታደሰ አስፋው በበኩላቸው በአራተኛው ዙር የአረንጓዴ አሻራ መርሃ ግብር የአትክልትና ፍራፍሬ ችግኞችን ጨምሮ ከ80 ሚሊዮን በላይ ችግኞችን ለመትከል ታቅዶ እየተሰራ መሆኑን ተናግረዋል። በዚህ በጀት ዓመት 90.46 ሚሊዮን ችግኝ ነው የተለያየ ጥቅም ያላቸውን የችግኝ ለማዘጋጀት ያቀድ ነው። ከዚህ ውስጥ ላይ 78.8 ሚሊዮን ችግኝ አዘጋጅተናል ማለት ነው። ከዚህ ውስጥ ላይ ወደ 65.5 ሚሊዮን ጉድጓድ አዘጋጅተናል። ከጉድጓድ ካዘጋጀነው ውስጥ ላይ ደግሞ ወደ 40 ሚሊዮን የሚሆኑ ችግኞች እስካሁን ድረስ መተከል ችለዋል ማለት ነው። በተጨማሪም ደግሞ ወደ 2.2 ሚሊዮን የሚሆኑት የአትክልትና ፍራፍሬ ችግኝ አፍልተናል ማለት ነው። ከዚህ ውስጥ ላይ 1.7 ሚሊዮን ቡና ነው ማለት ነው። እነዚህን ቡና፣ የቆላ ፍራፍሬ፣ የደጋ ፍራፍሬ ጨምሮ አጠቃላይ ወደ 2.3 ሚሊዮን ይጠጋል ማለት ነው። እነዚህን 2.3 ሚሊዮን ችግኞችን ደግሞ በተለያዩ የሞዴል በሆኑ ተፋሰሶችና በጋ ላይ በሰራንባቸው የአፈርና ውሃ አቀባ ቦታዎች ላይ የአፈር ግዳድ ላይ እየተከልን ያለንበት ሁኔታ ነው ያለ ማለት ነው። በቀጣዩ የትምህርት ዘመን በዞኑ የትምህርት ጥራትን በማረጋገጥ የተሻለ ውጤት ለማስመዝገብ መንግስትና ለጋሽ አካላት ድጋፍ እንዲያደርጉ የሰሜን ወሎ ዞን ትምህርት መምሪያ ጠየቀም። ባሳለፍነው የትምህርት ዘመን የተሻለ አፈጻጸም ላስመዘገቡ ወረዳዎች፣ ከተማ አስተዳደሮችና ባለሙያዎች መምሪያው እውቅና ሰጥቷል። ካሳሁን ኃይለ ሚካኤል የዚህን ዝርዝር ዘገባ እንደሚከተለው ያቀርበዋል። የሰሜን ወሎ ዞን ታዳጊ ህጻናት በ2014 የትምህርት ዘመን ልክ እንደ ወትረው መስኩ ሁሉ ባዳይ አበባ ሲያጌጥ በብሩህ ተስፋ ደምቀው ወደ ትምህርት ቤት ለመሄድ አልታደሉም። ምክንያቱም ዞኑ እስከ ታህሳስ 2014 ዓ.ም ድረስ በወራሪው የትግሬ ቡድን ቁጥጥር ስር ስለነበር
ወራሪ ቡድን እነዚህን የትምህርት ተቋማት በማውደሙ የመማር ማስተማር ሂደቱ ፈታኝ እንደነበር የአማራ ሚዲያ ኮርፖሬሽን ጋዜጠኞች በተለያዩ ትምህርት ቤቶች በነበረን እንቅስቃሴ መዘገባችን ይታወሳል። ይህንን ሁሉ ችግር ተቋቁመው የዞኑ የትምህርት ተቋማት ልጆቻቸውን ተቀብለው መማር ማስተማሩን በትጋት አሳልጠዋል። የሰሜን ወሎ ዞን ምክትል አስተዳዳሪና ትምህርት መምሪያ ኃላፊ አቶ ጋሻው አስማሜ፣ ለምሳሌ ከግንባታ አኳያ ብትወስድ እስከዛሬ 3 አመት 4 አመት ሲጨርስ የነበረው 3 ወር ጨረስ በጣም በሚያመርና ጥራቱን በጠበቀ። ከትምህርት ስራ ማኳያ የአመቱን ትምህርት ቅዳሜና እሁድ ጭምር ማካካሻ በሳምንት የተሰጠ አጠቃላይ አዲሱ የተሰጠን ካላንደር መሰረት የትምህርት ስርዓቱን ያጠናቀቅንበት ዘመን ነው። ከዚህ ትምህርት የወሰድነው እንግዲህ የማይቻል ነገር የለም። ጥላት ቅዱ የነበረው 3 አመት 4 አመት ሰሜኑ ላይ ትምህርት አይጀመርም ነበር። ነገር ግን እኛ አካባቢውን ከለቀቀበት ጀምሮ የትምህርት ስራ ተጠናክሮ እንዲወጣ ነው ያደረግነው። እንዳልነውም ተሳክቶልናል። የዚህ ስኬት ምሰሶዎች ደግሞ መምህራን፣ የትምህርት ሴክተር ባለሙያዎች፣ ሰራተኞች፣ ወላጆችና ተማሪዎች ናቸው። በመሆኑም ዞኑ በ2014 የትምህርት ዘመን የላቀ አፈጻጸም ለነበራቸው ወረዳዎች፣ ከተማ አስተዳደሮችና ለዞን ባለሙያዎች እውቅና ሰጥቷል። አቶ ገብሬ ገበያው የጉባ ላፍቶ ወረዳ ትምህርት ጽህፈት ቤት ኃላፊና አቶ ኃይለ አብ ወንድሙ የቆቦ ከተማ ምክትል ከንቲባና የትምህርት ጽህፈት ቤት ኃላፊ። ይሄ 6 ወር በችግር ውስጥ ሆነን ግን በቀውስ ውስጥ ሆነን ግን አመራር የሰጠንበት ተሞክሮ ያገኘንበት ከሌሎች አመታቶች በተለየ በቀጣይ ብዙ ፍሬ እንዳፈራ ትምህርት ከራሱ ትውልድ በተሻለ መንገድ ለሌሎች ተቋማቶች፣ ለሌሎች ማህበራዊ አገልግሎቶች አቅም ሊሆን የሚችል ትውልድ ማፍራት የምንችልበት እንደሆነ ነው ያገኘንበት። 2014 የትምህርት ዘመን ፈታኝ ነው። ምክንያቱም ጥላት ከትምህርት ተቋሞቻችን በመግባት የቻለውን ወስዶ ዘርፎ ያልቻለውን ደግሞ አውድሞ የሄደበት፣ ብዙ ተቋሞቻችን ባዶ የቀሩበት ነው። በቁጭት ግን ህብረተሰቡ ጋር የትምህርት ባለድርሻ አካላት ጋር በመሆን የሰራንበት ሂደት አለ። በዚህ ሁኔታ የምንቀጥል ከሆነ የበለጠ ውጤት እናመጣለን፣ ወደ ኋላ አንልም። ይሁን እንጂ በቀጣይ የትምህርት ዘመን የሚፈለገውን ውጤት ለማምጣት የመንግስትና መንግስታዊ ያልሆኑ ድርጅቶች ድጋፍ እንደሚሹ የሰሜን ወሎ ዞን ምክትል አስተዳዳሪና የትምህርት መምሪያ ኃላፊ አቶ ጋሻው አስማሜ ጠይቀዋል። ፕላዝማ ሁሉም ትምህርት ቤቶች የላቸውም፣ ወድመዋል። ላብራቶሪ ኬሚካሎች ሁሉም ወድመዋል። ቤተ መጻሕፍትንም ስታይ ሁሉም ወድመዋል። ግን እስከ ችግሩ ለቃቅመን እያስተማር ነው። የክልሉ መንግስትም በዚህ ዓመት ከፍተኛ ድጋፍ ነው ያደረገልን። ወደ 6 ሚሊዮን ብር ሰጥቶን የጎደሉትን ነገሮች ለማሟላት እየሰራን ያለ ነው። የፌዴራል መንግስትም ተስፋ ሰጥቶናል። በተለይ ሁለተኛ ደረጃ ICT ሴንተር ለማደራጀት ቅድ ወስዷን በቅርቡ ይጀምራን ብለን እናስባለን። ከዛ ውጭ ባለፉት ድጋፍ ያደረጉልን የግልም የመንግስት ያልሆኑ ድርጅቶችም አሁን ድጋፋቸውን ጠይቃለን። የጀመሩትን አጠናክረው እንዲቀጥሉ ጥራትን ማሳደግ የሁሉም ድርሻ ነው ያሉት የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋ ባታብል፣ አመራሩ ለትምህርት የሚሰጠው ትኩረት ጉልህ መሆን እንዳለበት ገልጸዋል። የትምህርት ስራ የስራዎቹ ሁሉ ማጠንጠኛ ነው። ጥሩ ስነ ምግባር ያለው ዜጋ የምናፈራበት ትልቅ ተልዕኮ ያለው ተቋም ነው። ይህ ተቋም ከሰራ ነው እንግዲህ ግብርና በኢኮኖሚው የሚያድገው፣ ጤና በተሻለ ጥራት ሕክምና የሚሰጠው፣ ለሌሎቹም ለኢንዱስትሪም ኃይል የሚያቀርበው ይህ ተቋም የሚያፈራው ዜጋ ነው። ስለዚህ በሰው ኃይል ማፍራት ላይ በብቃት መስራት መቻል አለብን የሚል ሀሳብ አለኝ። ሰዓት ዜናችን ነው በመከታተል ላይ የምትገኙት የተከበራችሁ ተመልካቾቻችን። አሁን ደግሞ የዓለም አዳር መረጃዎችን ወደ እናንተ የምናደርስበት ጊዜ ነው። ካሳው መንጌ መረጃዎችን ሊነግረን ስቱዲዮ ተገኝቷል። እንደምን አደርክ ካሳው? እንደምን አደርክ ካፕታን? ሰላም ነኝ መስገን። ከመረጃዎች ጋር አብረን ቆይ። አመሰግናለሁ። እንደምን አደራችሁ የተከበራችሁ ተመልካቾቻችን። የዓለም አዳር የመረጃ ሰዓታችን ተጀምሯል። ቀዳሚ ወዳደረኩት መረጃ በዚሁ አልፋለሁ። ወደ አፍሪካ ጉዳዮችን የምንመለከትበት ጊዜ ላይ ነው። በቀዳሚ ያደረኩት የአይቬሪ ኮስት ማሊ ያዘቻቸውን 49 ወታደሮቿን እንድትለቅ ጠይቃለች ማለት ነው። ዛሬ አዳሯን እንግዲህ እንደሚታወቀው ማሊ በባለፉት ጊዜያት ወይም ከቅርብ ጊዜ ወዲህ በማሊ አለመረጋጋቶች አሉ። ከፍተኛ የሆነ የፖለቲካና ኢኮኖሚ ቀውስ በሀገሪቱ እንደተከሰተ የምናስታውሰው ነው። ከዚህ ጋር ተያይዞ እንግዲህ አይቬሪ ኮስት በባለፈው እሁድ 49 ወታደሮቿን ማሊ ይዛለች እና እነዚህን ወታደሮች እንድትለቅ በአስቸኳይ እንድትለቅ የሚል የሀገሪቱ መንግስት መልእክት አስተላልፏል ማለት ነው። እንግዲህ ይህን ያሉት የአይቬሪ ኮስት መንግስት በተለይ እነዚህ 49 ወታደሮች
ትክክለኛ ወይም ደግሞ የጦር ኃይል ውስጥ የተመዘገቡ በሀገሪቱ የጦር ኃይል ውስጥ የተመዘገቡ እንዲሁም ደግሞ በማሊ የተባበሩት መንግስታት የሰላም ማስከበር ተልእኮ ውስጥ ያሉ ወታደሮች እንደሆኑ ገልጻለች ማለት ነው። ስለዚህ ይህን መሰረት አድርጋ ማሊ በአስቸኳይ የያዘቻቸውን 49 ወታደሮቿን እንድትለቅ ጠይቃለች ማለት ነው። ቀደም ሲል እንግዲህ በወገወጥ መንገድ በማሊ ብሔራዊ ግዛት ውስጥ ገብተዋል በሚል ነው እንግዲህ የማሊ መንግስትም እነዚህን 49 ወታደሮችን የያዘው ማለት ነው። እንደምናስታውሰው ማሊ በከፍተኛ የአለመረጋጋት ውስጥ የምትገኝ ሀገር እንደመሆኗ መጠን የብሔራዊ ድንበሬን ጥሰው ገብተዋል በሚል ወታደሮቹን በቁጥጥር ስር እንደዋለች ነው የሀገሪቱ ቃል አቀባይ ኮሎኔል አብዱላህ ማይጋ እየገለጹ የሚገኙት ማለት ነው። ከዛ ባለፈ እንግዲህ አላማቸውም እንግዲህ የማሊን ደህንነት አደጋ ላይ ሊጥሉ ነው በሚል ነው ማሊ እየኮነነች የሚገኘው። ነገር ግን በተቃራኒው አይቮሪ ኮስት ደግሞ ንጹሃን ናቸው ወይም ደግሞ ህጋዊ የጦር አባል ናቸው፣ የተባበሩት መንግስታት የሰላም ማስከበር ኃይል አካልም ናቸውና እንድትለቅ የሚል ጥሪ ነው እያቀረቡ የሚገኘው ማለት ነው። ከዚህ ጋር ተያይዞ የተባበሩት መንግስታት ድርጅትም እነዚህ ኃይሎች ምናልባትም አሁን ላይ ያለውን የማሊን አለመረጋጋት ተከትለው ማሊን ወደ ባሰ ብጥብጥ ውስጥ ሊከቱ የሚችሉ ሊሆኑ ሳይሆኑ እንደማይቀሩ ነው እየገለጸ የሚገኘው ማለት ነው። ነገር ግን አይቮሪ ኮስት በዛ መንገድ አይደለም ወታደሮቿን ወደዛ የሄዱት፣ መልቀቅ አለብሽ የሚል ጥሪ እያደረገች ነው የሚገኘው ማለት ነው። ወደ ሁለተኛው ርዕሰ ጉዳይ በዚሁ ሳመራ አሁንም አፍሪካ ላይ እንቆያለን። ሩዋንዳን የተመለከተ ጉዳይ ይሆናል። ሀብቴ፣ እንደምናስታውሰው ሩዋንዳ እንግዲህ በጣም በዓለም ታሪክ ዘግናኝ ታሪክን ያሳለፉበትን ጊዜ እናስታውሳለን። በተለይ የሁቱ እና ቱሲ ጎሳዎች ግጭት በጣም በርካታ ዜጎችን ለህልፈት እንደዳረገ የሚታወስ ታሪክም በጥቁር መዝገብ ጽፎት ያለፈ ጉዳይ እንደሆነ የሚታወስ ነው። ከዚህ ጋር ተያይዞ እንግዲህ በሩዋንዳ የዘር ማጥፋት ወንጀል የቀድሞው የሀገሪቱ ወይም ደግሞ የሪኮንጎሮ ርዕሰ መስተዳደር ሎሬንቴ ቡስሪያ ባርቶ የ20 ዓመት ቅጣት ተፈርዶባቸዋል ማለት ነው። እንግዲህ ከ28 ዓመታት በኋላ ማለት ነው። አሁን ላይ የ78 አዛውንት ናቸው። ነገር ግን በዛን ወቅት በነበረው የሁቱና ቱሲ ግጭት በተለይም በቱሲ በኩል በጣም በርካታ ዜጎች ለህልፈት እንዲዳረጉ እጃቸው አለበት በሚል 20 ዓመት ጽኑ እስራት እንደተፈረደባቸው ነው እንግዲህ መረጃዎች እየወጡ የሚገኙት። እንግዲህ በ1994 ዓ.ም በምዕራብ ሩዋንዳ የሪኮንጎሮ ክልል ርዕሰ መስተዳደር ናቸው እኒህ ሰው ማለት ነው። የቱሲን ጭፍጨፋ እጃቸው አለበት በሚል ነው ክስ ቀርቦባቸው 20 ዓመት የተፈረደባቸው ማለት ነው። ምናልባት በፓሪስ የሚገኘው የአይሲሲ ፍርድ ቤት ለ11 ሰዓታት ቁጭ ብሎ ከገመገመና ከተወያየ በኋላ በእርሳቸው ጉዳይ እጃቸው የለበትም በሚል ጉዳዩን ወይም ደግሞ እርሳቸውን ከወንጀል ነጻ አድርጓቸው እንደነበር ነው እንግዲህ የአፍሪካ ኒውስ ዘገባ የሚያመለክተው። ነገር ግን ጉዳያቸው እንደገና ሲታይ ግን በጣም ለበርካታ ዜጎች እልቂት እጃቸው እንዳለበት ከተረጋገጠ በኋላ በ20 ዓመት ጽኑ እስራት እንደተፈረደባቸው ነው እንግዲህ መረጃዎች የሚያመላክቱት ማለት ነው። ሌላኛው ወደ ሶስተኛው ርዕሰ ጉዳይ ሳልፍ ወደ አሜሪካ ይወስድናል። ጆ ባይደን ከትናንት አካባቢ ጀምሮ ወደ መካከለኛው ምስራቅ ጉብኝት እያደረጉ ነው የሚገኙት። እንግዲህ የጉብኝታቸው ዋና ዓላማ በተለይም ደግሞ በቀጣናው ያለውን የፖለቲካና ኢኮኖሚ ችግሮችን ከተለያዩ ሀገራት መሪዎች ጋር ውይይት ያደርጋሉ ተብሎ ይታሰባል። በዋናነት ደግሞ የዜጎችን ስደትና መፈናቀል መሰረት ባደረጉ ጉዳዮች ነው ውይይት ያደርጋሉ ተብሎ የሚጠበቀው ማለት ነው። በህገወጥ የዜጎች ዝውውር እንግዲህ አፍሪካን ጨምሮ የዓለም ሀገራት አሁን ላይ በጣም ፈተና እየሆነ የመጣ ነው። በህገወጥ መንገድ ዜጎች ከሀገር ሀገር ይዘዋወራሉ። በዚህ ምክንያት በጣም በርካታ ዜጎች ህይወታቸው ያልፋል። ህገወጥ የሰዎች ዝውውሩም እንዲሁ በህገወጥ ደላሎች የሚደረጉ ተግባራት አሁን ላይ በጣም የዜጎችን ህይወት አደጋ ላይ ከሚጥሉ ጉዳዮች እየሆነ መጥቷል እና ባይደን እንግዲህ በተለይ በእነዚህ ጉዳዮች ላይ ከሚገናኙባቸው መሪዎች ጋር ውይይት ያደርጋሉ ተብሎ ነው የሚጠበቀው። ከዚሁ ጋር ተያይዞ እንግዲህ ባይደን ከሜክሲኮ አቻቸው አንድሪያስ ማኑኤል ሎፔዝ ጋር ውይይትም አድርገዋል። በተለይ በዚህ በሁለቱ ጉዳዮች ላይ በዜጎች ህገወጥ ዝውውርና ስደት ዙሪያ ላይ ምን መደረግ እንዳለባቸው በሁለትዮሽ ምክክር እንዳደረጉ ዘገባዎች እየወጡ ነው የሚገኙት። የሁለቱ መሪዎች እንግዲህ በተለይ የድንበር ቴክኖሎጂን በማሻሻል በኩል በሚቀጥሉት 2 ዓመታት ወደ 1.5 ቢሊየን ብርም ቢሊዮን ዶላር ለማውጣትም ተስማምተዋል የሚሉ መረጃዎች ነው እየወጡ የሚገኙት። በእነዚህ ጉዳዮች እና ሌሎችም
ዓለም አቀፍ ጉዳዮች ላይ ውይይት ያደርጋሉ ተብሎ ነው የሚታሰበው። ከዚህ ባለፈም በሌሎች ሀገራትም ተመሳሳይ ውይይቶች እንደሚኖራቸው ይጠበቃል ማለት ነው። ሀብቴ፣ ሌላኛው ወደ መጨረሻው ጉዳይ ሳልፍ ስሪላንካን የሚመለከት ይሆናል። እንግዲህ ስሪላንካ እንደምናስታውሰው ከሰሞኑ በከፍተኛ ቀውስ ውስጥ ነው የምትገኘው። የስሪላንካ ዜጎች በአገሪቱ በተከሰተው ከፍተኛ ኢኮኖሚና የፖለቲካ ቀውስ ምክንያት አደባባይ ወጥተው ድምጻቸውን ያሰሙ ነው የሚገኙት። እንግዲህ በተለይ ሰሞኑን የዜጎች ከፕሬዝዳንቱ ወይም ደግሞ ከባለስልጣናቱ ቢሮዎች አካባቢ ገብተው ጭምር እዛ ውስጥ ሁሉ ጭምር ገብተው ሰልፍ ሲያደርጉ የተለያዩ ነገሮችን ሲያደርጉ የሚስተዋል ፎቶዎችም ነበሩ። ያንንም እንዳደረጉት ነው መረጃዎች እየወጡ የሚገኙት። እና ምን ያህል በሀገሪቱ የተከሰተው አስከፊ የኢኮኖሚና የፖለቲካ ቀውስ ከዜጎች አቅም በላይ ሆኖ ጎዳና ላይ ወጠው ድምጻቸውን እያሰሙ ነው የሚገኙት። ከዚህ ጋር ተያይዞ የስሪላንካው ፕሬዚዳንት እንግዲህ ስልጣናቸው እንደሚለቁ ገልጸው ነበር በቀናት በፊት። ከአቅማቸው በላይ እንደሆነና ከዚህ በኋላ ስልጣናቸው መልቀቅ እንደሚፈልጉ ገልጸው ነበር። ከዛ ከገለጹ በኋላ ፕሬዚዳንቱ ጎታባይ ራጃክስ ትናንት ማምሾውን በወታደራዊ ጀት ከሀገር እንደወጡ ነው እየተነገረ የሚገኘው። በተለይ ከባለቤታቸውና አንድ ወታደራዊ አዛዦችን ጨምረው ከሀገራቸው እንደወጡ እየተነገረ ነው የሚገኘው። በሀገሪቱ በኢኮኖሚ ቀውስ የተነሳ ከፍተኛ ተቃውሞ በመግጠማቸው ነው እዚህ እንዲወጡ የተገደዱት ማለት ነው። የ73 ዓመቱ ጎትቢያ እንግዲህ ከባለቤታቸውና ከሁለት የጸጥታ አጋሮቻቸው ጋር ወደ ሜልዳስ መብረራቸው ነው እየተነገረ የሚገኘው ማለት ነው። በስሪላንካ አሁን ያጋጠመው የኢኮኖሚና የፖለቲካ ቀውስ ምናልባትም ስሪላንካ ነጻ ከወጡ ከ1948 ወዲህ ይህ የመጀመሪያው ወይም ደግሞ የከፋ በሚባል ደረጃ እንደሚገኝ ነው እንግዲህ ዘገቦች እየወጡ የሚገኙት። ከዚህ በፊት ከነበረው የተለያዩ ቀውሶች አሁን ላይ ያለው በተለይም ነጻ ከወጡ በኋላ ያለው የመጀመሪያውም ደግሞ የከፋ የሚባለው ደረጃ ላይ ነው የሚገኘው ተብሏል። እንግዲህ ይህ ቀውስ በመፈጠሩ ነው እንግዲህ ስልጣናቸውን ለመልቀቅም መወሰናቸውን መግለጻቸውም የሚታወስ ነው። ከዛ በኋላ ደግሞ አሁን ወደ ጎረቤት ሀገር ወደ ማልዳስ መሄዳቸው ነው እንግዲህ ዘገባዎች እየወጡ የሚገኙት። ሀብቴ፣ ለሰዓቱ የነበሩኝ የዓለም አደር መረጃዎች እነዚህን ይመስላሉ። ከሰው መንገድ ስለ መረጃዎች